ዛሬ ወሳኝ ስለሆነ ሐሳብ ነው የማወራው። አንደኛ ቆሮንቶስ ምዕራፍ 12 ቁጥር 30 ጀምሮ ላንብበው። ሁሉስ የመፈወስ ስጦታ አላቸውን? ሁሉስ በልቻኖች ይናገራሉን? ሁሉስ ይተረጉማሉን? ነገር ግን ከሁሉ የሚበልጠውን ስጦታ በብርቱ ፈልጉ ካለ በኋላ ደግሞም ከሁሉ የሚበልጠውን መንገድ አሳያችኋለሁ ይላል። መንፈሳዊ ስጦታዎች በእኛ እንዲሰሩ ከሚያስችሉ መንገዶች መካከል ሐዋርያው ጳውሎስ ዋና አርጎ የሚናገረው ይሄኛውን ነው። አያችሁ፣ ከሁሉ የሚበልጠውን የጸጋ ስጦታ መፈለግ መብታችሁ። ትንቢት መናገር ሊሆን ይችላል፣ በልዩ ቋንቋ ወይም በልዩ ልሳን መናገር ሊሆን ይችላል፣ የመፈወስ ሊሆን ይችላል፣ በጥበብ የመናገር ሊሆን ይችላል፣ አጋንንትን የማስወጣት ሊሆን ይችላል። እነኚህ የጸጋ ስጦታዎች ለሁሉም አይሰጡም። አንድ ሰው የሁሉም የጸጋ ስጦታ ባለቤት ሊሆን አይችልም። ባለቤቱ መንፈስ ቅዱስ ነው። ነገር ግን ይሄ የጸጋ ስጦታ በእናንተ ሕይወት እንዲሰራ በብርቱ ልትፈልጉ ይገባል። ያውም የተሻለ የምትሉትን የሚበልጠውን የምትሉትን የጸጋ ስጦታ የተሻለውን ከሁሉ የሚበልጠውን የጸጋ ስጦታ መፈለግ ትችላል። ግን መንገዱን ዛሬ እኔ ላሳይ፣ ፍላጎቱ አንተ ውስጥ ካለ እኔ መንገዱን ላሳይ። ወዳጆቼ ሆይ ትልቁ የጸጋ ስጦታዎችን መቀበያ ማግኛ መንገዱ ፍቅር ነው። አያችሁ፣ የመፈወስ የጸጋ ስጦታ በእናንተ ህይወት እንዲሰራ ከፈለጋችሁ የወደቁትን የታመሙትን ማንም ሊቀርባቸው የማይችልን ሰዎች ልትወዷቸው ይገባል። ለእነኛ ሰዎች ያላችሁ ፍቅር ነው በእናንተ ውስጥ ያለውን ጸጋ እንዲንቀሳቀስ ማለት ነው። በእናንተ ውስጥ ፍቅር ከሌለ፣ በእናንተ ውስጥ ሐዘኔታ ከሌለ፣ በእናንተ ውስጥ በፍቅር መመላለስ ከሌለ እንዴትም አገልጋይ ለመሆን ትተራመሳለህ እንጂ አገልጋይ ለመሆን የሚያስችልህን የጸጋ ስጦታ በፍጹም መቀበል አትችልም። መንገዱ ያውም ትልቁ መንገድ ፍቅር ነው። እኔ ጋር እንደዚህ ብሎ ፍቅር በሉ የተሻለው መንገድ ነው። 40 ቀን ጾም ጸሎት መግባት ጥሩ ነው። ከ40 ቀን ጾም ጸሎት መግባት በላይ ግን ፍቅር ጥሩ ነው። 40 ቀን ጾም ጸሎት ያለ ፍቅር ከምትገባ 30 ደቂቃ በፍቅር ሆነ የምትጸልየው ጸሎት ሴት ይችላል። ዛሬ በእናንተ ውስጥ አንድ ነገር እንዳለ መጠየቅ ፈልጋለሁ። ኦኬ፣ ጌታን ለማገልገል ትፈልጋላችሁ? ኦኬ፣ እግዚአብሔር የጸጋ ስጦታ መቀበል ትፈልጋላችሁ? ያውም ደግሞ የምትፈልጉት በብርቱ ነው፣ አገልጋይ መሆን ትፈልጋላችሁ? ግን ፍቅር እናንተ ውስጥ አለ ወይ? በፍቅር እየተመላለሳችሁ ነው ወይ? ስትመዘኑ፣ ልባችሁ ሲመዘን፣ ህይወታችሁ ሲመዘን፣ አገልግሎታችሁ ሲመዘን፣ ከፍቅር አንጻር እግዚአብሔር ሲመዝነው ቀላችሁ ነው የምትገኙት። ለዚህ እኮ ነው በዮሐንስ ራእይ ላይ ከተጻፈላቸው 7 አብያተ ቤተክርስቲያናት መካከል ለአንደኛዋ ሲጽፍላት ከወዴት እንደወደቅሽ እወቂ፣ አስቢ፣ ወድቀሻል። እቺ ቤተ ክርስቲያን እንደ ቤተ ክርስቲያን የወደቀችው። የሚገርማችሁ ትልልቅ ነገሮች እኮ በቤተ ክርስቲያን ውስጥ ይሆናሉ። ትልልቅ ነገሮችን እየሰራች ያለች ቤተ ክርስቲያን ነች። ግን እግዚአብሔር ሲመለከታ ወድቀሻል፣ ከወዴት እንደወደቅሽ አስቢ። እቺ ቤተ ክርስቲያን ከየት ነው የወደቀችው ብላችሁ መጽሐፍ ቅዱስ ስታነቡ የቀደመውን ፍቅር እንደተወች ነው የሚናገረው። ቀድሞ እግዚአብሔር በእሷ ህይወት እንዲሰራ እግዚአብሔርን የሳበው ነገር አበቦች ማርን እንደሚስቡ እንዲሁ እግዚአብሔር ወደዚች ቤተ ክርስቲያን የተሳበው በፍቅር ነው። በፍቅር የሚመላለሱ አማኞች ስላሉባት፣ ቤተ ክርስቲያን ውስጥ ያሉ አገልጋዮች በፍቅር የሚመላለሱ ስለሆነ እግዚአብሔር ተስቦ በዛች ቤተ ክርስቲያን ስራ ከጀመረ በኋላ እነሱ ስራ ሲሉ ከፍቅር ጎደሉ፣ ከፍቅር ወደቁ። ስለዚህ ደብዳቤ ተጻፈላቸው ከሰማይ፣ ከወዴት እንደወደቅሽ አስቢ፣ ወድቀሻል። የቀደመውን ፍቅር ምን በለሻል? ጥለሻል። ወዳጆቼ ወይ ፍቅር ጥለን አገልግሎት እናነሳለን ማለት አይቻል። ፍቅርን በጣላችሁ ጊዜ ባይ ዲፎልት አገልግሎትም ትጥላላችሁ። ለዚህ ነው ቀጥሎ የሚናገረው ሐዋርያው ጳውሎስ ምንድን ነው የሚለው? በሰዎችና በመላእክት ልሳን ብናገር ተዉ። የጸጋ ስጦታ አንደኛው የጸጋ ስጦታ በልዩ ልሳን መናገር ነው። በልዩ ልሳን መናገሩን ተዉትና በመላእክት ልሳን ብትናገሩ። ፍቅር ግን ከሌለኝ አየ የተናገርከው ያ የመላእክት ቋንቋ ይባዛል በዜሮ። ፍቅር ግን ከሌለኝ እንደሚጮ ናስ እንደሚንሸዋሸው ጸናጽሎኛል ይላል። ያጎላችኋል፣ ፍቅር ከሚገርም አገልግሎት ያጎላችኋል። ስማ ቀጥሎ የሚለው የትንቢት ስጦታ ቢኖረኝ ሚስጥራትን ሁሉ እውቀትን ሁሉ ባውቅ ተራራን ከቦታው የሚነቅል እምነት ቢኖረኝ ፍቅር ግን ከሌለኝ ከንቱ ነው። ዛሬ ይህ አሁን እንኳን ጳውሎስ የሚናገረው የጸጋ ስጦታ የተገለጠበት ሰው ሚስጥራትን ሁሉ የሚያውቅ እኛ እዚህ አሁን የሰዎችን የተደበቀ ሚስጥር በትንቢት መንፈስ እንናገር የለ ሰዎች ሲያለቅሱ ሰዎች ያንም የመሰለ አገልግሎት አገልግዬ አጋንንት አስወጥቼ ተራራን የሚያንቀሳቀስ አይነት እምነት ኖሮኝ አንቱታን አትርፌ በየፖስተሩ ተለጥፌ አጨናንቄ ህዝብ ሰማይ ሲመለከት ፍቅር ግን ከሌለኝ እንደዚህ ነው የሚለኝ ከንቱ
ከንቱ ከንቱ ከንቱ አገልግሎታችሁን ከንቱ የሚያደርገው ነው ታካላችሁ መሰጠታችሁን ከንቱ የሚያደርገው ልግስናችሁን ከንቱ የሚያደርገው ላይታችሁ መወረዳችሁን ከንቱ የሚያደርገው ፍቅር አለመኖር ከፍቅር ስትጎሉ ዛሬ ማታ እግዚአብሔር አንድ ምርኩ ይመልስልናል ያለኝን ሁሉ ለደዎች ብሰጥ ሰውነቴ እንዲቃጠል ለእሳት ብዳርግ ፍቅር ግን ከሌለኝ ምንም አይጠቅመኝ አጠገባችሁ ያለውን ሰው እንደዚህ በሉልኝ አንተን መወደዴ ነው ማለት አገርም የተሻለ መንገድ ይሄኛው ሲሆን የተሻለው መንገድ አገልግሎትን በክብር የሚያደርገው በክብር ጀምረ በክብር እንዲጨርስ የሚያደርግ ረጅም ርቀት እንድትሄድ ሞገስን ጠብቀ እንድትሄድ የሚያደርግ ምን ነው ታቃለ አጠገብ ያለውን ወንድም አጠገብ ያለችውን እህት እንደራስ አርገ መውደድ አንደኛ ዮሐንስ ምዕራፍ 4 ቁጥር 7 እንደዚህ ይላል ወዳጆቼ ሆይ ፍቅር ከእግዚአብሔር ስለሆነ እርስ በርሳችን እንዋደድ የሚወድ ሁሉ ከእግዚአብሔር የተወለደ ነው አሁን ወንድምህን እየወደድከው ከሆነ እህትህን እየወደድካት ከሆነ አጠገብ ያሉ ሰዎች እየወደድካቸው ከሆነ እመነኝ እግዚአብሔር ተወልዳል የማወራው የስሜት ጉዳይ አይደለም በሰዎች ልትበሳጩ ትችላላችሁ በሰዎች ልታዝኑ ትችላላችሁ ሰዎች ሊያስደብሩአችሁ ይችላሉ እንኳን ሰውና ሰው አይደለም ሁለት የሚሄድ እግር እርስ በርስ ይጋጫል አንድም ቀን ግን ቀኝ እግሬ ግራ እግሬን ገጨኝ ብሎ ኔ ካንተ ጋር ብሎ አያውቅም ያለ ግራ እግሬ ቀኝ እግሬ ምንም እንደሆነ ነው የሚያውቀው ግን ስሜታችሁ አድጎ እላቻ ላይ ከደረሰ ስሜታችሁ ወደ ጥላቻ ከወሰዳችሁ ያንንም ሰው ወደ መጥላት ደረጃ ከደረሰ አመኑኝ የሆነ ጂኒ ያንኳኳ ነው ያለው ስሙኝ ለሚወድ ሰው ነው ማረጋጋጫ የተሰጠው ምትወድ ከሆነ ዮሐንስ እርግጠኛ ሆኗል ከእግዚአብሔር ተወልዳል ወዳጆቼ ሆይ ሰዎችን ትወዳላችሁ ወይ ነው ጥያቄ ሰዎችን ትወዳላችሁ ወይ መውደድ ስሜት አይደለም መውደድ አጠገባችሁ ያለውን ወንድም እንደራስ መቀበል ማለት የስሜት ጉዳይ አይደለም የደበረኝ ሰዓት የምጣላ ደስ ደስ ያለኝ ሰዓት ሙዲ የሆነ ሰዓት ደግሞ ምወድ ከሆነ እሱ የስሜት ጨዋታ ነው አሁን እኔ ያወራለሁ ስለ ስሜት አይደለም ስለ ትሩዝ ነው ማለት ስለ እውነት ወንድሜን እንደ ወንድም መቀበል እህቴን እንደ እህት መቀበል እንደ አብሮ ሰራተኛ መቀበል ምክንያቱም ፍቅር የሚጀምረው በመቀበል አጠገባችሁ ያለውን ሰው አብሯችሁም ያገለግለው ትቀበሉታላችሁ እንደ ራሳችሁ እንደ ወንድም እንደ ትቀባበላላችሁ ወይ ነው ዮሐንስ እንደዚህ ለና የሚወድ ሰው ካገኛችሁ ሱርግጥ ነው ከእግዚአብሔር ተወልዷል ለምን አባቱ ፍቅር ነው እግዚአብሔር ፍቅር ከፍቅር የተወለደ ደግሞ ፍቅር ነው ለምን ዮሐንስ አይነግረንም ቀጥሎ ምን እንደሚንታቀላችሁ እግዚአብሔርን ያውቃል ማ ይሄ ከእግዚአብሔር የተወለደው የሚወድ ሰው እግዚአብሔርን ምን ይሏል ያውቃል የማይወድ ግን አሁን ስሙ የሚወዱ ሰዎች መልእክት እንደደረሳችሁ ሁሉ የማትወዱ ሰዎች ደግሞ ይሄው መልእክቱ የማይወድ ግን እግዚአብሔርን አያውቀውም እግዚአብሔር ፍቅር ነውና እግዚአብሔር ፍቅሩን በመካከላችን የገለጠው እንዲህ ነው እኛ በእርሱ አማካኝነት በሕይወት እንኖር ዘንድ እግዚአብሔር አንድያ ልጁን ወደ ዓለም ላከ አየህ እግዚአብሔር በውስጡ ያለውን ፍቅር ሲገልጥ ምን እንዳደረገ ታቃለ እኛ በእርሱ አማካኝነት በሕይወት እንኖር ዘንድ እግዚአብሔር አንድያ ልጁን ወደ ምድር ልኮታል እኛ ሕይወት እንዲኖረን እሱን ገለውታል እኛ እንድንጸድቅ እሱን ኃጢአተኛ አድርጎታል የእኛን ሁሉ እሱ ላይ እንዲቆጠር አደረገ ለዚህ ነው ዮሐንስ ወንጌል ምዕራፍ 3 ቁጥር 16 ላይ ሲናገር በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስከሚሰጥ ድረስ ዓለምን እንዲሁም ብሏል ወዷል ወዳጆቼ ሆይ እግዚአብሔር ራሱን በመስጠት ነው ፍቅሩን የገለጠው ፍቅርን ወይም መውደድን የምትገልጡት ለራሳችሁ የምታረጉትን ነገር ለራሳችሁ ብታረጉ ደስ የሚላችሁን ነገር ለራሳችሁ ብታረጉት የሚመቻችሁን ነገር ተገባችሁ ለተቀበላችሁት ወንድም ለተቀበላችሁት እህት ማድረግ ማለት ነው ራስ ላይ እንዲደርስ የማትፈልገውን ነገር ራስሽ ላይ እንዲደርስ የማትፈልጊውን ነገር ወንድምም እህትሽም ላይ እንዲደርስ አለመፈለግ ማለት ነው ፍቅር ያንን ሰው እንደራስ ተቀብሎ ለራስ ማደርገው ለኔ ራስ የማረገውን ነገር ለዛ ሰው ማድረግ ፍቅር መስጠት ነው ስትወዱ ያስታውቃል ስትወዱ አጠገባችሁ ያለውን ሰው ነገር ስትወድ ያስታውቃል ማለት ያስታውቃል ስትወድ ያስታውቃል ቁጥር 10 ፍቅር ይሄ ነው እኛ እግዚአብሔርን እንደወደድነው ሳይሆን እርሱ እንደወደደን ኃጢያታችንን ማስተሰረያ ይሆን ዘንድ ልጁን መላኩ ነው ይልና ወዳጆቼ ሆይ እግዚአብሔር እንዲከወደደን እኛ እርስ በርሳችን መዋደድ ይገባናል እግዚአብሔርን ያየ ከቶ ማንንም የለም እርስ በርሳችን ብንዋደድ ግን እግዚአብሔር በእኛ ይኖራል ፍቅሩም በእኛ ዘንድ ፍጹም ይሆናል ፍቅር የሰጋ ስጦታዎችን ምናገኝበት ወደ አገልግሎት ምንገባበት ትልቁ መንገድ ነው ፍቅር ከአገልግሎት እንዳንጎድል ወድቀን እንዳንገኝ ድንሸለም የሚያደርግ ሌላኛው ነገር ነው ስሙኝ እግዚአብሔራዊው የሆነው ፍቅር ራሱን ለኛ አሳልፎ እንደሰጠ አይነተ ማለት ነው
ያውም ደግሞ እስከ ሞት ድረስ ራሱን ሲሰጥ እኮ የሆነ ነገር ገድቦ አይደለም ያለ ገደብ ነው ራሱን የሰጠው እግዚአብሔር ራሱን የሰጠው በጌታችን በኢየሱስ ክርስቶስ በኩል ያለ ገደብ ነው እስከ ሞት ድረስ ነው የወደደ እዚህ ነው የወደዳቸውን እስከ መጨረሻ ወደዳቸው እስከ ሆነ ሌቭል አይደለም እስከ መጨረሻ እና በቤተ ክርስቲያን ውስጥ ከእግዚአብሔር የተወለደንኛ እንድንኖር የተፈለገው በመዋደድ ፍቅር ካለ ከፍቅር ቀጥሎ መውደድህን መግለጥ አለብህ ወንድምን መውደድህን እህትን መውደድሽ መዋደዳችንን ማሳየት አለብህ ሰዎች እግዚአብሔርን የሚያዩት በእኛ በኩል በመዋደዳችን በኩል አያችሁ ፍቅርኛ መካከለ ካለ አንድ ነገር እርግጠኛ ሆኖ እግዚአብሔርኛ መካከለ ለምን እግዚአብሔር የት ነው ያለው ካላችሁ ፍቅር ባለበት ፍቅር በሌለበት እግዚአብሔር የለም አያችሁ ጥላቻ ሲኖር ቂም ሲኖር በቀል ሲኖር የሆነ ሽኩቻ ሲኖር እግዚአብሔር በዛ መካከለ እንዳይገኝ ታረጉታላችሁ ለምን እንደዚህ አይነት ቦታ ላይ እግዚአብሔር የለም ፍቅር ባለበት ነው እግዚአብሔር ያለው አያችሁ ብዙ ፍቅር ይላል የኃጢያትን ብዛት ይሸፍናል አገርም ብዙ ኃጢያት የሚሸፈነው በፍቅር ብዛት በፍቅር ተመላለሱ ወንድሞቻችሁን ውደዱ እህቶቻችሁን ውደዱ ተዋደዱ ነው የተባለውኛ አይ መውደድ ደግሞ መግለጥ ያለበት ፍቅር አለ አሁን እኮ ዝም ብሎ በቃ እኔ ፍቅር አለኝ ይያሉ የፎከሩ መኖር እኮ ይቻላል እኔ ፍቅር አለኝ እኔ ከፍቅር አልጎድልኩ እኔ አረኔ ውስጥ ፍቅር አለ ማለት እኮ ይቻላል ግን ተዋደዱ አሁን ፍቅር ወደ መውደድ ማደግ አለበት ኦኬ ፍቅር ካለ ውደዳ ወዳለው ብለ ስትነሳ ደግሞ ለዛ ሰው ፍቅርን የምትገልጥበት መንገድ አለ ከፈለጋችሁ አንደኛ ቆሮንቶስ ምዕራፍ 13ን ሄዳችሁ ማንበብ ትችላላችሁ ፍቅር ይልና ይታገሳል ፍቅር ቸርነት ያደርጋል ፍቅር አይታበይ ፍቅር የራሱን አይበላ ፍቅር አይመን ፍቅር እያለ አሁን አያችሁ ፍቅርን የሚገልጥበት መንገድ አለ አሁን መውደድን አይ ላቭ ዩን የምትገልጠው በመንደነው በመታገስ ወንድምን መታገስ ካልቻልክ አይ አሁን ፍቅር አንተ ጋር የለም አንዳንዶቻችሁ እስክትነኩ ነው የሆነ ነገራችሁ የሆነ ሰስ ብልታችሁ እስኪነካ እንደ ጃርት ነው የምትቆሙት ገና አንዳንዶች ያዙ ይልቀቁ የሚል ሰው አለ በቃ አገላግሉኝ ፍቅር ይታገሳል ለሰው ቸር ማረጋጫውን ቸርነት ነው ማሳየታችሁ አይገርምም እሱ የሞደዳችሁ መግለጫ እንደሆነ አለመታበያችሁ ለራሳችሁ የምታረጉት ነገር አጠገባችሁ ላለው ሰው ማድረጋችሁ ለራሳችሁ መስጠታችሁን አይነት ቦታ ለነሱ መስጠታችሁ በትህትና ወንድማችሁ ከናንተ እንደሚሻል መቁጠራችሁ ይሻላል እኮ እሱ የሚል ትህትና አሁን ዘንድሮ እናገኘውን ቸርች ውስጥ ወንድም እሱ ይሻላል ከኔ እንዴ እንደዚህ ቆ አይደለም እኛ ጋር አረ አደርስብኝም ነው የሚሉት አደርስብኝም እኔ ላይ አደርስብኝም የሚለው ግን ተቃራኒው ነው ወንድም ከኔ ይሻላል የሚል መንፈስ የሚል ፍቅር የሚል መውደድ ግን አንተ ውስጥ መኖራል ይሄ ነው የተሻለው የእግዚአብሔርን ጸጋ በእናንተ ህይወት እንዲሰራ የጸጋ ስጦታዎች እንድትቀበሉ የሚያደርጉ የተሻለው መንገድ ይሄኛው ነው አይገርም እግዚአብሔር መንገዱ ይሄ ነው በዚህ መንገድ ካልመጣችሁ ያንን የመሰለ የጸጋ ስጦታ መቀበል አትችሉ ኢቭን ብትቀበሉ እንኳን እንደሚጮና እንደሚንሸዋሸው ጸናጸል ከንቱ ነው የምትሆኑት አገልግሎ ከንቱ አጋንንታ ሰጥቶ ከንቱ ትንቢት ተናግሮ ከንቱ ፍቅርኮ የለው እርሱ ሰው አይወድም እርሷ ሲነኳት የምትባሉ አይነት ሰዎች መሆን የለም ከሁሉም ጋር በፍቅር ነው ፍቅራችሁን ግለጡ ውደዱ እሺ አጠገባችሁ ያለው ሰው አብራችሁ የምታገለግሉ ውደዱ በትህትና እሱ ይሻላል የሚል መንፈስ ይኖራችሁ ትሁቱ ከሁሉም ጋር በሰላም ነው ተቀባበሉ ወንድማችሁን እህታችሁን አገልጋይ ተቀበሉ መሪዎቻችሁን ተቀበሉ እንደ መሪ ተቀበሏቸው ላይችል ይችላል አይ በአንተ ላይ መሪ የተደረገው ሰው ላይችል ይችላል አንተ ልትበልጠው ትችላለህ ግን በቃ እግዚአብሔር ቦታውን ሰጥቶታል ስለዚህ እንደ መሪ ልትቀበለው ይገባል እሱ ነው ፍቅር ማለት መስበክ ላይችል ይችላል መጸለይ ላይችል ይችላል በትክክል መዘመር ላይችል ይችላል ግን በቃ ቤተክርስቲያን አምና ቦታ ከሰጠ እግዚአብሔር ቦታ ከሰጠው ልትቀበለው ይገባል እሱ አገልጋይ ነው የሚል እንጂ ሙድ ልትይዝበት ልትጠቋቋምበት አሁን አንዳንድ ሰው አለ ቸርች ውስጥ በሚያገለግሉ ሰዎች ሙድ ይይዝ ማይክስ ሰጥቶ ቁ ገልብጦ ነው የሚይዘው ከድንጋጤው የተነሳ አይችልም ምንም እውነት ለመናገር አይ ቀላጽያን እንዲበታረገው እንተናረገችው አበላሸችው እኮ አይችልም ኢቭን ማረም እኮ ካለባችሁ በፍቅር ማረም የሚባል እኮ ነገር አለ በፍቅር with love ስታርም ስትነጋገር ስትቆጣ ስትገስጽ በፍቅር ማለት ፍቅርን ቫልዩ አድርገ ፍቅር እግዚአብሔር ስለሆነ እኛ የተወለድንበት ዘሩ ራሱ እኛ ውስጥ ያለው ዘር የፍቅር ስለሆነ አሁን ዘንድሮ እኮ ያለችው ቤተክርስቲያን ወዳጆቼ ወይ እዛኮ ከመታገኙት ዘረኝነት እኛ መካከለ ያለው እኮ የባሰ መጣ ዛሬ እንዲያዘሱ እኮ ይነሳ ነገር ሰው አለ የዘር ጉዳይ ሲነሳ ር ብሎ ይነሳ ድንሃል ተዋክስታል ተብሎ በዘር ምክንያት ወንድሙን የሚጣላ በቋንቋ ምክንያት ወንድሙን እንትን የሚል ማይቀበል እንዲህ አይነት ነገር እኛ ውስጥ ሊኖር አይገባም ሁሉን እንድንወድን የተጠራ ነው ሁሉን እንድናፈቅር ሁሉን እንድንቀበል የተጠራን ሰዎች ነን እንኳን በቤተ ክርስቲያን ውስጥ መናገኛቸው የዳኑ ወንድምና እህቶቻችን አይደለም ሁሉን እንድንወድ የተጠራን ሰዎች ነን ሰዎችን ይቅር ማለት ያልቻላችሁ ሰዎች እዚህ መካከል አላችሁ ይቅር ማለት ያልቻላችሁ ስሙ ሲጠራ እንደውም ተመሳሳይ ሲም ሲጠራ ሁሉ ልባችሁ ምን የሆነ ባይሉ የሚባል ሰው ካስቀየመሽ ባይሉ በተባለ ቁጥር የሚያረግሽ ከሆነ ይሄ ጂኒ ነው ይሄ ጨለማ ነው ሊወጣ ካንቺ ውስጥ ሊወጣ ይገባል አይሆንማ ለመሰላችሁ እድገታችሁን ያቀጭጨዋል እግዚአብሔር በእናንተ እንዳይገለጥ ያረጋል አገልግሎታችሁን ከንቱ ያስደርገዋል በሰማይ ምንም አክሊል እንዳይኖራችሁ ያረጋል ለየትኛው ድሜ ነው ሰዎችን የምንጠላው ለየትኛው ድሜ መቼ እንደምንጠራ እኮ አናቅ ወዳጆቼ ወይ እንድንኖር የተፈቀደልን እኮ አሁን ነው በኋላ ምን እንደሚፈጠር አናቅ
ወንድሞቻችንን በመውደድ እህቶቻችንን በመውደድ በመቀበል ታጋሽነታችንን በማሳየት ትህትናን በማሳየት በፍቅር በመመላለስ በመዋደድ አይ ላቭ ዩ በመባባል ነው ማሳለፍ ያለብን። የድሮ ቅዱሳን ታቃላችሁ ሰላምታችሁም ደስ ይላል። አሁን እግዚአብሔር ይስተው ኮቪድን መጣ ድሮም ሰላም አንባባልም እሱ ላይ ኮቪድ ተጨመረ አሁን ቆጭራሽ ባላየኩ አለፍኳት ትላለች። አራዳ አንጂ አራዳ ኮነሽ ባላየ አለፍሻት በጣም ግርም ይሰውልሽ ፍቅር ገለጥሽ በጣም ክብር ነው እንዴ ማለት እንደ ክብር እንልበሰው ግዴላችሁ የተሻለው መንገር ነው ፍቅር። በቃ ዮሐንስ እንደዚህ ነው የሚለው ተዋደዱ ተፈቃቀሩ ፍቅርን ግለጡ በቃ አይ ላቭ ዩ ተባባሉ። ሃሌሉያ በቃ ስትገናኙ ስትክ ወድሻለሁ ወዳለሁ ንባል ምን ይገራል እና አናኖቻችሁ ትዕቢት ይለቃቸዋል እሺ ወዳለሁ በማለት ለምሳሌ የምጠላውን ሰው ሄደ በድፍረት ያስቀየመን ወይ ዲዮነ ወደ ወዳለሁ ስትል ይወጣል ታካላረ ይሁን ነገር ይለቃል እየተናነቀ ስጋ እየያዘ እንዲህ ይቅ እየታገልክ አስቀይሞሃል ይሁን ነገር አድርሶብሃል እየተናገረ ንኩ ወዳለ ስትለው በቃ እሳት ነው የሚወርደው በቃ ኢየሱስ ጌታ አንተ ራስህ ይለቃ እንባው ሁሉ ይመጣል እና እንደዛ ነው እንጂ ይሁን ይሁን ደመመራራቱ ነው እሺ አኞ አትሁን ይሄ አይደለም የኛ የተጻፈልን ከእግዚአብሔር ተወልዳቸዋል የተባልነው በዚህ መንገድ አይደለም ከእግዚአብሔር ተወልዳቸዋል ስለዚህ ተዋደዱ። ፍቅር ደግሞ የሚገለጠው ታጋሽነት የሚገለጥበት ትግስት የሚገለጥበት ቸርነት የሚገለጥበት ግለጡ ቸርነት ግለጡ ወንድማችሁ ከእናንተ እንደሚሻል ቁጠሩ በትህትና ተመላለሱ እላይ ትልቅ ትንሽ ሳትሉ ተፋቀሩ ወዳለው ተባባሉ ተቀባበሉ ግድ የላችሁ ተቃቀፉ። ስለዚህ ይሄን እንድናደርግ ነው ዛሬ መንፈስ ቅዱስ የተናገረኝ መልእክቱ አንደኛ የኔ ሁለተኛ የማን እንደሆነ አለ እኔ ጌታ ተናግሮኛል በዚህ መልእክት ያልተናገራችሁ ሰዎች መላእክቶች ጌታ ይባርካችሁ መላእክቱን ተና እግዚአብሔር ይባርክ እስቲ ጌታ የተናገረው እሺ አጠገባችሁ ያለውን ሰው ላንተ ያለኝን ፍቅር መግለጥ ይበሉት ከእግዚአብሔር መወለዴን ማሳያ ነው ስለዚህ ወድሃለሁ እግዚአብሔር ካንተ ጋር አለ በሉት አሜን ነው ወይ ኢየሱስ ጌታ ነው በፍቅር እንመላለሳለን ብዙ የጸጋ ስጦታዎች ይገለጣሉ አሜን በፍቅር እንመላለሳለን ብዙ አገልጋዮች ከዚህ ቤተክርስቲያን ይነሳሉ አሜን በፍቅር እንመላለሳለን እግዚአብሔር ይረዳናል እግዚአብሔር ያግዘናል በጌታ በኢየሱስም ድንቅና ተአምራት ይሆናል አሜን የጌታ ጸጋ ይብዛላችሁ ወዲ ዩቲዩብ ቻናላችን ቤተሰቦች ለቻናላችን ለዚህም ቪዲዮ አዲስ ከሆኑ ቻናላችንን ሰብስክራይብ እንድታደርጉ ጠይቃለሁኝ ሰብስክራይብ ብቻ ሳይሆን ሌላም ጊዜ ደግሞ እንደዚህ አይነት ቪዲዮዎች እንዲደርሶት የኖቲፊኬሽን በተኑን እንድትጫኑ አደራላለሁ በዚህ ቪዲዮ ደግሞ ከተባረካችሁ ቪዲዮውን ላይክ እንዲሁም ደግሞ ኮሜንት በማድረግ የጌታችን የኢየሱስ ክርስቶስን የመንግስቱን ሥራ አብረውን እንዲሰሩ በዚያ ጋጣሚ ጥሬና አቀርባለሁ እግዚአብሔር ይባርካችሁ ጸጋ ይብዛላችሁ